ሰላም ጤና ይስጥልኝ እንዴት ናችሁ እኔ ጀቱ በራሪ ነኝ ሳምንቱ እንዴት አለፈ ፈተና እየደረሰ ነው እየተዘጋጃችሁ ነው በጣም ጥሩ አሁን ወደ ቀጣዩ ዜና አልፋለሁ ባለፈው ኢትዮጵያስ ባሌ ሮቤም ተገኘች እጅግ አስደሳችና ደስ የሚል ጊዜ አሳልፋ ተመልሳለች ባሌ ሮቤ ቤተሰቦችም ኢትዮጵያስን ለማግኘት እጅግ ጓጉተው ነበር ኢትዮጵያስም ከነሱ በላይ እጅግ ጓጉታ ነበርና ደስ የሚል ጊዜ አብራቸው አሳልፋለች ዝርዝር ዘገባውን ቦቻቻና ቢጣ እንደሚከተለው ያቀርቡልናል ጀቱ በራሪው ጀቱዬ እኔና አንተ ተጠፋፋን እኮ ጀቱ በጣም ናፍቀኝ ነበር ዛሬ እንግዲህ የሚገኘው የት ነው ታውቃለህ ባሌ ሮቤ ነው ባሌ ሮቤ እንደማ ባሌ ሮቤ አይ ጀቱ አውቃለሁ በጣም የሙዚቃ እንደምትወዱ ባሌ ሮቤ ነው በጣም ደስ የሚል ጊዜ ነው ጀቱ የገባን ጊዜ ዝናብ ዘንቦ ነበር በጣም ብርድ ነበር ግን ስንዝናና ስንጫወት ነበር ኢትዮጵያስ እንግዲህ በጣም ብዙ ቦታ እየወሰደችን ነው ባሌ ሮቤ ደስ የሚል ጊዜ አሳልፈናል አሁን የምገኘው ጀቱ መደ ወላቡ ዩኒቨርሲቲ ኢትዮጵያስ በጣም ደስ የሚል ጊዜ አሳልፋለች ጀቱዬ ቢጣ ደግሞ ከአደባባይ ላይ ላንተ ልትዘገብልን ነው ምን አደባባይና ታሪኩ ምን እንደሆነ ትነግራለች ጀቱ አሁን ምን ሄደው ወደ ቢጣ አመሰግናለሁ ቡቻቻ እንግዲህ እኔ አሁን የምገኘው ባሌ ሮቤ ላይ ዋና ከተማው ጋር ያለው ዋቆ ጉቱ አደባባይ ነው እንግዲህ ባሌ ሮቤ ከአዲስ አበባ 430 ኪሎ ሜትር ላይ ርቀት ላይ ትገኛለች ኢትዮጵያስም ይሄን ተጉዛ ጓደኞቿን ልታገኝ መጣለች እኔም ቡቻቻም እዚህ ተገኝተናል በጣም ደስ ብሎናል እንግዲህ ባሌ ሮቤ የተለያዩ ታሪካዊ ስፍራዎች አላት ሶፍ ዑመር ዋሻ እንዲሁም ደግሞ ባሌ ናሽናል ፓርክ የሚገኘው እዚህ ነው የኢትዮጵያ ብርቅዬ እንስሳት መገኛ ነች ቀይ ቀበሮ ዋሊያ የተለያዩ እንስሳት ብርቅዬ እንስሳት መገኛ ከተማ ላይ ባሌ ሮቤ ላይ ያለነው ቆንጆ ጊዜ እያሳለፍኩ ነው እኔም እየተዟዟርኩኝ የጎበኛው ነው ግን ኢትዮጵያስ ከጓደኞቿ ጋር መደወላቡ ዩኒቨርሲቲ ቆንጆ ጊዜ እያሳለፈች እንደሆነ እምነቴ ነው እኔም ከጓደኞቼ ጋር ቆንጆ ጊዜ ማሳለፍ ፈልጋለሁ እንግዲህ ጀቱ በራሪው ፕሮግራሙን ጋብዝ እኔም ወደ ጓደኞቼ ኢትዮጵያስ ጋር ልሄድ ነው ተከተለኝ ተጨማሪ ዘገባ አለ ባልደረባችን አንድነት እንደሚከተለው ታቀርብልናል አመሰግናለሁ ጀቱ ኢትዮጵያስ እንግዲህ ባለፈው ጊዜ ባሌ ሮቤ ተገኝታ ነበር እጅግ በጣም ደስ የሚል ጊዜ ነው ያሳለፈችው ኢትዮጵያስ ከአዲስ አበባ ተነስታ ባሌ ሮቤ ድረስ ስትሄድ ልጆቹን ወላጆቹን ቤተሰቦቹን ለማግኘት የነበራት ጉጉት በጣም ነበር የሚገርመው ታዲያ በጣም ደስ አላት የተገናኙት ከቤተሰቦቹ ጋር ከልጆቹ ጋር የተገናኙት በመደወላቡ ዩኒቨርሲቲ ውስጥ ነበርና በዛም እጅግ ደስ የሚል ጊዜ አሳለፈች ወላጆችም ልጆችም መጥተው ነበር በእለቱ ቤተሰቦችም መጥተው ነበር እጅግ አዝናኝ አስተማሪ ጊዜ ነበራቸው ታዲያ ወላጆችም ተሳትፈዋል ግጥም ያቀረቡ ነበሩ ውዝዋዜ ያቀረቡ ነበሩ ዘፈን ያቀረቡ ልጆች ነበሩ ya jalaleko adisna ya da ya magaleko bosu dagarra ma wal sodanna sole kotu wal barahe ሁላችሁንም ኢትዮጵያስ ስላገኘቻችሁ በጣም ተደስታለች በሌላ ጊዜም ተመልሳ እንደምትጎበኛችሁ እንደምትመጣ ቃል ገብታለች በነበረን ጊዜ እጅግ በጣም ደስተኞች ነን በባሌ ሮቤ የምትገኙ ቤተሰቦች ወላጆች ልጆች ሁላችሁንም ከልብ እናመሰግናለን መደወላቡ ዩኒቨርሲቲም ቦታውን ስለፈቀደልን አብረን ከልጆች ጋር ጥሩ ጊዜ እንድናሳልፍ ይሄን የመሰለ ቦታ ስለፈቀደልን ከልብ እናመሰግናለን ተመልሰን እንመጣለን እንወዳቸዋለን ኢትዮጵያስ ስለመጣሽ ደስ ብሎናል ስሜ ሀዊ አማን ይባላል እና ኢትዮጵያስ እዚህ ባሌ ሮቤ በመምጣቷ በጣም ደስ ብሎናል ብዙ ልጆች ተደስተዋል በጣም ደስታቸውን ሲገልጹ ከኢትዮጵያስ ጋር አይተናል ኢትዮጵያስ እንኳን ደህና መጣሽ እዚህ ስለመጣሽ በጣም ደስ ብሎኛል በጣም ነው ደስ ያለን እሷ መታ ልጆቹም እኛም ብንሆን በጣም ደስ ብሎናል አሪፍ ጊዜ ነው ያሳለፍነው በየጊዜው እንደዚሁ እየመጣች ልጆቻችንን እንድታዝናና እንድታስተምር እንፈልጋለን እንወድሻለን እናከብርሻለን ሰላም ይብዛ ሁሌም ከኛ ጋራ ቤተሰብ
የደስታችን